ይህ ማሽን ካላችሁ ታላቅ የሥራ ግብዣ አቀርብላችኋለሁ። የማሽኑ ስም ወተር ዲቴክተር ወይም ደግሞ የከርሰ ምድር ውሃን ከመሬት ውስጥ ስናወጣ ውሃው በምን ያክል ሜትር ላይ እንዳለ፣ የአፈሩን ሁኔታና ምን ያክል ድንጋይ እንዳለ የሚነግረን የመመርመሪያ ማሽን ነው። ይህ ማሽን ያላችሁ አሊያም ደግሞ ይህንን ኢንፎርሜሽን ሰምታችሁ ማሽኑን ገዝታችሁ ቢዝነሱን የምትፈልጉ ከሆነ በቀጣይ በማስቀምጥላችሁ ስልክ ቁጥር ኮንታክት እንድታደርጉኝ እፈልጋለሁ። የተከበራችሁና የተወደዳችሁ ውድ ተመልካቾች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ ብያለሁ። ዛሬ የማቀርብላችሁ ማሽን ይህ ማሽን ካላችሁ ብዬ ወይም ደግሞ በቀጣይ የምትገዙ ካላችሁ የተወሰኑ ኢንፎርሜሽን ልንገራችሁ፣ ዘርዘር አድርጌ ማለት ነው። ካሁን በፊት በዚህ በእኛ ሚዲያ በእኛ ዩቲዩብ ቻናል ላይ ማለት ነው የስራ ሰው ወይም ደግሞ ቢዝነስማን በሚባለው ዩቲዩብ ቻናል ላይ አንድ ቴክኖሎጂ አስተዋውቂያችሁ ነበረ። የከርሰ ምድር ውሃን በጓሯችን፣ በመሬታችን፣ በትምህርት ቤት አሊያም እናንተ አለንበት በምትሉት ድርጅት ላይ በቀላሉ አንድ ሜትር በአንድ ሜትር በሆነ ቦታ ላይ የከርሰ ምድር ውሃን በቀላሉ አውጥተን መጠቀም የምንችልበትን ቴክኖሎጂ የከርሰ ምድር ውሃ ማውጫ ማሽን ወደ እናንተ አቅርቤላችሁ ነበረ። ይህንን ኢንፎርሜሽን የሰሙ ሰዎች በርካቶች ሀሳቡን ወደውት ማለት ነው፣ ጥቂቶች አቅሙ ያላቸው አሊያም ደግሞ አቅራቢያውን እድሉን ያገኙ ሰዎች ደግሞ ይህንን ቢዝነስ ተቀላቅለውት እየሰሩ ነው ያሉት። ይበል የሚያሰኝ ነው፣ ደስ የሚያሰኝ ነገር ነው። ታዲያ በዚህ በስራችን ላይ ቅድሚያ ሰዎች የከርሰ ምድር ውሃውን ለማስቆፈር ውሃውን ለማግኘት ሲፈልጉ አንድ ጥያቄ ይጠይቁኝ ነበረ። በመንግስት ደረጃ ወይም ደግሞ ምናልባትም እስካሁን አልሰማሁም ከአሁን በኋላ የሚመጡ ሰዎች ካሉ እንጂ ይህ የከርሰ ምድር ውሃ ከታች ምን ያክል ርቀት እንዳለው የሚመረምረው ማሽን በመንግስት ደረጃ ነው ያለው። እናም በክፍያ ደረጃ ከ35 ሺህ ብር ጀምሮ እስከ 50 ሺህ ብር ለአንድ ጊዜ መመርመሪያ ብቻ ማለት ነው ያስከፍላል ማለት ነው። ታዲያ ይህ ማሽን ምን ያክል ይሸጣል? ምን ያክል ነው ገቢያችን? እንዴትና የት እናገኘዋለን? በምን አይነት መንገድ እንሰራለን የሚለውን ነው የምነግራችሁ ማለት ነው። የተከበራችሁና የተወደዳችሁ ውድ ተመልካቾቼ ይህ ማሽን እጅግ ወሳኝ ነው። አንደኛ ስራን ያቀላል፣ ቴክኖሎጂ ነው። የከርሰ ምድር ውሃውን ለመቆፈር ከሚፈጅብን ጊዜ ወይም ደግሞ ሰው የአቅሙን አውቆት ለምሳሌ በሜትር እነዚህ የከርሰ ምድር ውሃን የሚያወጡ ሰዎች ወደ ስራው የገቡ ሰዎች በሜትር የሚያስከፍሉት አለ። ለምሳሌ ከ6 ሺህ ብር ጀምሮ እስከ 10 ሺህ ብር ድረስ ከፍተኛውን እናንሳና 10 ሺህ ብር ለከርሰ ምድር ውሃ መቆፈር ማለት ነው በሜትር ያስከፍላል። 50 ሜትር እነዚህ ሰዎች ቢቆፍሩ ወይም ደግሞ ያ ግለሰብ ቢያስቆፍር 50 ሜትር ሲባዛ በ10 ሺህ ብር 500 ሺህ ብር ነው የሚመጣው። ምን አጋጠማቸው መሰላችሁ? እንደ ቀላሉ 10 ሜትር ላይ 5 ሜትር ላይ ወይም 20 ሜትር ላይ የሚገኝ እየመሰላቸው ሰዎች 100 ሺህ ብር ወይ 200 ሺህ ብር ይይዙና ማስቆፈር ይፈልጋሉ። ሲያስቆፍሩ ውሃውን ለማግኘት ርቀት ይሄዳል ማለት ነው። ስለዚህ ቅድሚያ ባለመታወቁ ምክንያት ለሰዎች ጭቅጭቅ እንደዚህ አይነት ችግር ይፈጥራል ማለት ነው። ስለዚህ ይህንን መጨቃጨቁን ችግር የትኛው ሶሉሽን ይፈታዋል ማለት ነው? ይህ አሁን የምላችሁ ማሽን ውሃው መጀመሪያ ላይ በምን ያክል ርቀትና የት ቦታ ላይ እንዳለ፣ ውሃ የትም ቦታ አለ፣ ግን አንዱ ቦታ ላይ ረቅ ያለ ቦታ፣ አንዱ ቦታ ላይ ደግሞ ቀረብ ያለ ቦታ ላይ ይገኛል ውሃው ማለት ነው። ስለዚህ ቀረብ ያለ ቦታው ላይ ለማግኘት በተለይ መስክ ቦታ ላይ፣ የእርሻ ቦታ ላይ በቀላሉ ይገኛል። ግን የት ቦታ ላይ ሰዎች ወጪ ሳያወጡ 5 ሜትር ላይ ከተገኘላቸው ወይም 10 ሜትር ላይ ከተገኘላቸው ሲባዛ በ10 ሺህ ብር 100 ሺህ ብር እንዲዘጋጁ ስለሚጠቅም ነው ይህ ማሽን ዋናው ጥቅም ማለት ነው። ስለዚህ በቀላሉ ይህንን ማግኘት ይችላሉ ማለት ነው። ጭቅጭቅ ውስጥ አያስገባም በቀላሉ ማለት ነው። 500 ሺህ ብር ውሃው 50 ሜትር ላይ የሚገኝ ከሆነ ሰውየው በመጀመሪያ አስመርምሮ የመመርመሪያ የተመረመረበትን ወረቀት ወይ ደግሞ ውሃው የሚገኝበትን ትክክለኛ ማረጋገጫ ከያዘ በኋላ ገንዘቡን ለማዘጋጀት ይጠቅመዋል ማለት ነው። ስለዚህ ያ ሰውዬም ውሃውን የሚቆፍረው ሰውዬ 10 ሜትር አገኘው ይሆን ወይ 5 ሜትር አገኘው ይሆን ወይ ብሎ መጨነቅ አይጠበቅበትም ማለት ነው። ስለዚህ ቅድሚያ ውሃው ስንት ሜትር ላይ እንደሚገኝ፣ ምን አይነት አለት እንደሚያስገኘው፣ ምን አይነት አፈር ሊያጋጥመው እንደሚችል፣ ምን አይነት ድንጋይ ሊያገኝ እንደሚችል ፍንትው አድርጎ ማሽኑ የማሽኖቹ አይነት ይለያያል እንጂ ይሄን ነገር ያሳያል ማለት ነው። በቀላሉ በጣም የብዙዎች ከውጭም ሀገር ይሆኑ ከሀገርም ውስጥ ሆናችሁ ጥያቄ የምትጠይቁኝ ይህንን ነው ማለት ነው። ስለዚህ ሰዎች አያውቁትም፣ ግን በቀላሉ ደግሞ
ይህ ማሽን ካለ አንደኛ የከርሰ ምድር ውሃ የሚያወጡትንም የሚያስወጡትንም ሰዎች ችግር ስለሚቀርፍ በቀላሉ አንድ ሁለተኛ ሰውየውን አቀለል አይደለ ይህ ማሽን ያለው ሰው ደግሞ ብዙ ገቢ ማግኘት ይችላል ማለት ነው። ስለዚህ ወደ ገቢው ልምጣላችሁ። ለምሳሌ ይህ ማሽን ለአንድ ጊዜ መመርመሪያ ከ35000 ብር ጀምሮ እስከ 50000 ብር ድረስ ነው ብያቸው አለ። አንድ ጊዜ ቴስት ለማድረግ ውሃው የት ቦታ እንደሚገኝ በጓሯችሁም በድርጅታችሁም ይሁን በሌላ ቦታ ላይ ለማስመርመር ከፈለጋችሁ እስካሁን በመንግስት ደረጃም ይሁን በግለሰብ ደረጃ ኢትዮጵያ ውስጥ ላይ አንድ ሰው ወይ ሁለት ሰው ያለው ሊኖር ይችላል አለ የሚባል ሰምቻለሁ። ግን አድራሻቸው በጭራሽ አይታወቅም። አድራሻችሁ የሚታወቅ ይህንን ቪዲዮ የምትመለከቱ ማሽኑ ያላችሁ ካላችሁ በስተመጨረሻ የማስቀምጥላችሁ ስልክ ቁጥር ስላለ በሱ ኮንታክት ታደርጉኛላችሁ ማለት ነው። ከዛ በተረፈ ግን ምን ልላችሁ ፈልጋለሁ፣ በጥቅም ጉዳይ ስናነሳ ከተማ ውስጥ ላይ 35000 ብር አካባቢ ይቀበላሉ። ወደ ክፍለ ሀገር ስትወጡ ደግሞ 50000 ብር ያስከፍላል ለመመርመር ማለት ነው። ስለዚህ አንድ ሰው ማክሲመም በቀን እስከ 5 ሳይቶችን የ5 እንዲያስቆፍሩ የፈለጉ ሰዎችን መመርመር ይችላል። በ50000 ብር በክፍለ ሀገሩ ነው የምናስበው ማለት ነው። 50000 ብር ያስከፍላል እስካሁን ድረስ፣ እሱም ወረፋ ይዛችሁ ወይም ደግሞ ለምናችሁ ደጅ ጸንታችሁ ማለት ነው። ስለዚህ የአምስት ሰዎችን አንድ ሰው በቀን ቢመረምር እዛ አካባቢ ላይ ሰዎች ማስመርመር የፈለጉ ሰዎች የአምስት ሰዎችን ማክሲመም መመርመር ይችላል። በቃ በቃኝ ብሎ ማለት ነው በቃ። ስለዚህ የአምስት ሰው ቢመረምር ሲባዛ በ50000 ብር 250000 ብር በቀን ገቢ ግምት በቀን ገቢ ያለው ይህ ማሽን ማለት ነው። ይህ የወተር ዲቴክተር ወይም ደግሞ የውሃ ቴስት ማድረጊያ ማሽን ማለት ነው። ውሃው የት እንዳለ የሚጠቁመን ማሽን ነው ይህ ማሽን ማለት ነው። ስለዚህ 250000 ብር አገኘ ማለት በቀን ይህ ሰውዬ ምን ያክል ብር እንደሚያገኝ በወር ማሰብ ለእናንተ ተውት። በቀላሉ በጣም ብዙ ብር ያገኛል ማለት ነው። 10 ጊዜ ቢሰራ ራሱ ብታባዙት ወደ 2.5 10 ቀን ብቻ ቢሰራ በወር ውስጥ 10 ቀን ቢሰራ በ250000 ብር ወደ 2.5 እንደዛ አካባቢ 500000 ብሩን ተወና 2 ሚሊዮን አካባቢ ገቢ ያገኛል ይህ ሰው ማለት ነው። እንዴት ልትሉ ትችላላችሁ? ስራው በጣም እጅግ እየተስፋፋ ነው። እኛ ጋር የሚያስቆፍር ሰው ከ200 ሰው በላይ ተመዝግቧል። ለምሳሌ እኔ ጋር እንደ ሚዲያ ጋር መቶ የተመዘገበ ከ200 ሰው በላይ ተመዝግቧል። እነዚህ የውሃ የከርሰ ምድር ውሃውን የሚቆፍሩ ማሽኖች ጋር ደግሞ ለጉድ የተመዘገባለ። ካሁን በፊት የከርሰ ምድር ውሃውን ቁፋሮ ማሽን የገዙ ሰዎች ጋር 30 ሰው 40 ሰው ተመዝግቧል። ስለዚህ ወረፋ ብትጠይቋቸው ለብዙ ጊዜ ነው የሚፈልገው። እጅግ አሁንም ተስፋ እየቆረጠ ወረፋ ከበዛማ እያለ ዝም ያለ ሰው፣ ሁለተኛ ደግሞ አዌርነሱን ኢንፎርሜሽኑን በቀላሉ ውሃ ከየቤታቸው አውጥተው መጠቀም እንደሚችሉ የማያውቁ ሰዎች ስላሉ ብቻ ነው ማለት ነው። እዚህ በቀላሉ ይህንን ቢዝነስ መጠቀም ይቻላል። ምን ያክል ይገዛል የሚለው ልንገራችሁ። ምን ያክል ይገዛል ይህ የወተር ዲቴክተር ወይም ደግሞ የውሃ ቴስት ማድረጊያው ምን ያክል ይገዛል ስትሉኝ፣ ከ200000 ብር ጀምሮ ማለት ነው። ውጭ ሀገር ነው የምነግራችሁ፣ ኢትዮጵያ ውስጥ አይደለም። ከ200000 ብር ጀምሮ እስከ 1.2 ድረስ ልዩነታቸው ምንድን ነው? ለምሳሌ 200000 ብር የሚሸጠው ማሽን ወይም ደግሞ ወተር ዲቴክተር እስከ 50 ሜትር ድረስ ብቻ ሊሆን ይችላል ቴስት የሚያደርገው። እንደ የሜትራቸው ርቀት ዋጋቸው ይበዛል ማለት ነው። 400000 ብር፣ 600000 ብር፣ 1 ሚሊዮን ብር እየሄደ በሄደ ቁጥር ማለት ነው። ለምሳሌ 1 ሚሊዮን ብር የሚሸጠው ማሽን እስከ 500 ሜትር ድረስ ወደ ታች ወደ መሬት ውስጥ ገብቶ ውሃን ቴስት ማድረግ ይችላል ማለት ነው። አፈሩን መመርመር ይችላል፣ ድንጋዩን መመርመር ይችላል ይህ ማሽን ማለት ነው። ስለዚህ የዋጋቸው ልዩነት ይሄን ያክል ነው ያለው ማለት ነው። ስለዚህ 50 ሜትር ቴስት የሚያደርግ ሰው በዚህ 100000 ብር ገዝቼ ለስራ ያለ ሰው 100 ሜትሩን ያው መለካት አይችልም ማለት ነው። ከፍ ያለ ቢገዛ ይመረጣል ማለት ነው። ስለዚህ 600000 ብር የሚገዛ ማሽን ገዝታችሁ በወር 2-3 እጥፍ የገዛችሁበትን ማሽን ራሱ ገንዘብ የምታገኙበት የቢዝነስ ወይም ደግሞ የንግድ ዘርፍ ነው ጥቁምታ የሰጠኋችሁ ማለት ነው። በጣም ሲምፕል በሆነ ወይ የት ይገኛል ልትሉ ይችላላችሁ። አሁንም ኢንፎርሜሽን ነው የምነግራችሁ እኔ። ይህ ማሽን የሚገኝበት ኢትዮጵያ ውስጥ ላይ እስካሁን በግልጽ የታወቀ ነገር የለም። በመንግስት ደረጃ ከውጭ ሀገር አምጥተው ነው የሚሸጡት፣ ግን በግለሰብ ደረጃ አንድም ቀረጡን ተቀርጦ፣ ሁለተኛም ደግሞ በፈለገው መንገድ እዚህ ሚዲያ መናገር አይጠበቅብኝም፣ በፈለገው መንገድ ማሽኑን ይዞት ገብቶ መስራት የሚፈልግ አካል ካለ ኮንታክት እንዲያደርገንና ስራው ሰፊ መሆኑን ልነግራችሁ እፈልጋለሁ ማለት ነው። በቀላሉ የትኛውም ሰው ለምሳሌ ውሃን የሚያስቆፍር ሰው 200-300 ሰው ተመዝግቦ ከሆነ ግን ማስመርመርመር የሚፈልግ ሰው ግን በጣም ብዙ ነው ያለው። ምክንያቱም በየመስኩ ይህን ያክል ውሃ ቢኖር ኖሮ ማንም ሰው ጾም መሬት አያድርበትም ማለት ነው። ስለዚህ አብረን በጋራ ማለት ነው
ቀድም ያንን ቴክኖሎጂ አስተዋውቀዋለሁ እንዳልኳችሁ በሰፊው እየሰራን እንደሆነ ካወቃችሁ ይህ ደግሞ በመጀመሪያ መመርመር የሚቻልበትን ሲስተም ወደኛ አንጡትና አለ ብለን ሰዎች እንንገራቸው አብረን በጋራ እንሰራላቸው የብዙ ሰዎችን ችግር እንቅረፍ ነው ልላችሁ የምፈልገውና በጣም ሲምፕል በሆነ ወይ ነው ለምሳሌ እዚህ ቅርብ ሀገር ማለት ነው ውጭ ሀገር ላይ ውጭ ሀገር በቅርብ ኬንያ ራሱ አለ ኬንያ አለ ሰርች አድርጋችሁ መመልከት ትችላላችሁ ወተር ዲቴክተር ብላችሁ ሰርች አድርጉ ኬንያ በቅርብ አለ ቻይና አለ አሜሪካ አለ አውስትራሊያ አለ ካናዳ አለ ዞሮ ዞሮ ከኢትዮጵያ ውጭ ያሉ ቦታዎች ላይ በሙሉ ይህ ማሽን አለ ማለት ነው በየቦታ ያላችሁ ሰዎች ክፍለ ሀገር ሀገር ቤት ውስጥ ላይ ዘመድ ካላችሁ ይህንን ማሽን ገዝታችሁ ወደ ሀገር ቤት የምታስገቡበት ከሆነ ማስገባት የምትችሉ ከሆነ ለኔ ኮንታክት አድርጉኝ የብዙ ሰዎችን ችግር የብዙ እናቶችን እፎይታ ብዙ ህፃናቶች ደግሞ ማለት ነው ውሃን ለመቅዳት እንስራ በጀርባቸው ጀሪካ በትከሻቸው ጉልበት ብዝበዛ በሚመስል መልኩ ማለት ነው ሰዎች የሚሰቃዩበትን ከብቶች ውሃ ለመጠጣት በርካታ ጋራ ሸንተረር የሚሄዱበትን መንገድ አሳጥረን ውሃ በቅርባቸው ሀገራችን ላይ እህት ወንድሞች እንዳይሰደዱ ማድረግ የምንችልበትን መንገድ እንድንፈጥር ታላቅ ግብዣ አቀርብላችኋለሁ ማለት ነው በሲሪየስ አድርጋችሁ ያዙት እኔም ልገዛው ይችላልው ሌላም ሰው ሊገዛው ይችላል ግን አብረን በጋራ መስራት እንችላለን ነው አሁን ሌሎች በርካታ ቢዝነሶች ላይ እየሰራን ስለሆነ መንሰፍሰፍም ስለሌለብኝ እኔ ቢዝነሱንና ቴክኖሎጂውን ነግራችሁ ሰዎች ብትጠቀሙበት አብረን በጋራ ሌሎች የምንሰራቸው በርካታ ስራዎች ስላሉ ይህንን ቴክኖሎጂ ፈጥናችሁ ቀድማችሁ ይህንን ማሽን የምትገዙ ሰዎች ካላችሁ ስክሪኑ ላይ በማስቀምጥላችሁ ስልክ ቁጥር ሃሎ በሉኝ ማሽኑ አለኝ በሉኝ በውስጥ እናውራ በስልክ ቁጥር ደውሉልኝና እናውራ በቀጥታ ወደ ስራው ነው የምትገቡት ማሽኑንም ደግሞ የምትገዙ ሰዎች ካላችሁ ደግሞ ቶሎ ገዝታችሁ ወይም ደግሞ በኢንፎርሜሽን ደረጃ ራሱ በስልክ ቁጥሩ በመደወል አለያም ደግሞ ቴሌግራም ላይ ኢሞ ላይ ኢንስታግራም ላይ ዋትስአፕ ላይ የምትፈልጉትን መልእክት ጻፉልኝና ወደ ስራ የምንገባበትን ነገር መፍጠር ይቻላል አስቸኳይ ነው በርካታ የከርሰ ምድር ውሃዎች እየተቆፈሩ ነው እያስቆፈርን ነው ብዙ ሰዎች እየቆፈሩ ነው ማሽኖች በብዛት እየተመረቱ ነው ደስ የሚል ነገር ነው ውጣ ውረድ የለውም ውስብስብ የለውም ስለዚህ አብሮ በጋራ መስራት የሚቻልበት ትልቅ የቢዝነስ ሐሳብ ነው የነገርኳችሁ ልላችሁ ፈልጋለሁ እስካሁን ከኔ ጋር አብራችሁ ስለነበራችሁ እጅግ ከልብ አመሰግናችኋለሁ ሀብትሽ ነኝ የሥራ ሰው ወይም ደግሞ ቢዝነስማን በመባል ተታወቃለሁ ይሄንን ዩቲዩብ ቻናል ሰብስክራይብ አድርጉት በርካታ የቢዝነስ ሐሳቦችን ይዤ ስለምመጣ ማለት ነው ላይክም አድርጉት ቪዲዮውን ሼር አድርጉት ሌሎች መልእክቱን እንዲሰሙ ይህ እድል ያላችሁ ሰዎች በተለያየ በውሃ ዘርፍ በተለያየ አይነት ዘርፍ ላይ የተመረቃችሁ ሰዎች አተኙ አታንቀላፉ ምርጥ ቢዝነስ ነው ይሄ ቢዝነስ ስሩ ከገጠር እስከ ከተማ ድረስ በከተማ ብትሄዱ በሳምንት 3 ቀን ብቻ በወረፋ ውሃ የሚገኝበት አገር ላይ ነው ያለነው በርካቶች ማለት ነው ውሃ በመስኖ መዝራት ውሃ በመስኖ በርካታ ነገር መስራት ሲችሉ በርካታ ሰዎች እየተሰደዱ ነው ያሉት በአንድ መሬት ላይ ምን ያክል ቲማቲም ሽንኩርት ተዘርቶ ከተማ ውስጥ ላይ ምን ያክል ሽያጭ እንደሚሸጥ ታቃላችሁ ስለዚህ አተተኙ ሙያተኞች ይህንን የመስራት አቅም ያላችሁ ባለሀብቶች ካላችሁ እዚህ ነገር ላይ ኢንቨስት አድርጉኝ ኮንታክት አድርጉኝና ኢንቨስት አድርጉ በተግባር የተረጋገጠ ነገር አሳያችኋለሁ ስራው ሰፊ ነው አልተነካ ማንንም ሳያቀው በመንግስት ደረጃ በማሽን የሚቆፈር ነው የሚመስላችሁ ይሄ ስራ ብያችኋለሁ ብዙዎቻችሁ ታቃላችሁ ስለዚህ ቢ ቴክ ኬር ቶሎ ብላችሁ ፈጥናችሁ ወደዚህ ስራ መስክ እንግባላችኋለሁ የመጨረሻው መልእክቴ ነው በቀጣይ በዚህ በማሽን ዙሪያ ላይ ማለት ነው በርካታ አዳዲስ ነገሮች በከርሰ ምድር ውሃ ቆፋሮ ማሽን ላይ በርካታ ነገሮች አድ ተደርገው ተጨምረው መጥተዋል ሰዎችን በማምረት ደረጃ ሌሎች ሰዎች ወደኔ መጥተዋል እሱን ወደ እናንተ የማበስራችሁናል በእያላችሁበት ሰላማችሁ ይብዛ